ሰላም ጤና ይስጥልኝ ውድ የማዕዶት ኢለርኒንግ ተከታታዮች እንደምን ቆያችሁ እንደምን ከረማችሁ ረጅም ጊዜ መጥፋት በኋላ ዳግም ተከስቻለሁ እንዴት ቆያችሁ እንደምን ነበረ ጊዜያችሁ ዛሬ በፈቀደልኝ አጭር ውስን ጊዜ ስለ ጆይንት አሬንጅመንት እንነጋገራለን ይህ አድቫንስድ ፋይናንሻል አካውንቲንግ ላይ ከሚሰጡ ቶፒኮች መካከል የመጀመሪያው ቻፕተር ነው ጆይንት አሬንጅመንት which is governed by IFRS number 11 ስለሆነም ዛሬ የተወሰነ ቲዮሬቲካል ነገሮችን አሳያችሁና በሌላ ቪዲዮ ደግሞ አካውንቲንግ ፎር ጆይንት ቬንቸር ኤንድ ጆይንት ኦፕሬሽን ለማየት እንሞክራለን እንግዲህ ይሄኛው 11ኛው ስታንዳርድ ነው ከ17 ስታንዳርዶች መካከል አንደኛው ስታንዳርድ ነው IFRS 11 ማለት ከ17 ስታንዳርድ በኋላ ስለዚህ ከ17 ስታንዳርዶች መካከል አንደኛው ስታንዳርድ ነው ጆይንት አሬንጅመንት ስለዚህ ምንድነው ስለምን ያወራል የሚለውን ነገሮች ለማየት እንሞክራለን እንቀጥል እስቲ ሁሉ ጊዜ ተማሪዎች ማየት ያለባቸው percentage of ownership accounting method እና influence exerted on a given specific company ይሆናል ስለዚህ አንድ ድርጅት የሌላኛውን ድርጅት net asset ወይንም ownership right in terms of equity ሊገዛ የሚችለው በሶስት ቦታ ከፍለን ማየት እንችላለን አንደኛው ከ0 እስከ 20% ሲሆን ሁለተኛው ከ21 እስከ 50% ሶስተኛው ከ50% በላይ ነው እንደምታውቁት አንድ ድርጅት say x የሚባለው ድርጅት ኦኬ y የሚባለውን ድርጅት ሴፓሬት ኢንዲፔንደንት የሆነውን ድርጅት ሊገዛ የሚችለው ነው percentage of ownership በምንልበት ሰዓት እሱ ነው የባለቤትነት ነው ስለዚህ xy ላይ ምን ያህል ኢንቨስት አድርጓል ስንል እስከ 20% ድረስ ኢንቨስት ካደረገ በx እና በy መካከል ሊደረጉ የሚችሉትን መስተጋብሮች ትራንዛክሽኖች x አካውንት ማድረግ የሚችለው በኮስት ሜትድ ወይንም በፌር ቫልዩ ሜትድ ወይንም ጆይንት ቬንቸር ሊያካሂድ ይችላል በIS 28 ማለት እና በIFRS 11 ለምን IFRS 39 በፋይናንሻል ኢንስትሩመንት እና በIFRS በIS 39 እና በIFRS ይሄኛው ሜትድ በምንመጣበት ሰዓት በIFRS ስንት ይሄዳል በIFRS 9 ወይንም ደግሞ በIFRS 39 በፋይናንሻል ኢንስትሩመንት ሊሄድ ይችላል ነገር ግን XY ላይ ኢንቨስት ያደረገው ለምሳሌ say 30% ነው ኢንቨስት ያደረገው ብንል ኔት አሴቱ ወይንም ኢኩዊቲው ላይ በX እና በY ሊኖር የሚችለውን ትራንዛክሽን አካውንት የሚያደርገው ኢኩዊቲ ሜተድ ኦፍ አካውንቲንግ ነው ይሄንን ደግሞ በምንመጣበት ሰዓት በIS አካውንት ያደርጋል በIS 28 አካውንት ያደርጋል ማለት ነው የመጨረሻው XYን ከ50% በላይ ይሄ X ከ50% በላይ ስንል አንደኛው አሬንጅመንት ከ51 እስከ 99% ሊሆን ይችላል ወይንም ሁለተኛው ደግሞ 100% ሊሆን ይችላል ለምሳሌ XYን ከ51 እስከ 99% በላይ ከ51 እስከ 99% አኳየር ካደረገ ኔት አሴት ወይንም ኢኩዊቲ ኢንተረስቱን የዚህን ጊዜ የተፈጠረው Y partially owned subsidiary ተብሎ ሲጠራ ነገር ግን XYን 100% ጠቅልሎ ከገዛው Y የተፈጠረው ምን ተብሎ ይጠራል wholly owned subsidiary ተብሎ ይጠራል ተማሪዎች አንድ ድርጅት ከ50% በላይ ካደረገ በX እና በY ያለው ሪሌሽንሺፕ ይለያል የኢንቨስት ሪሌሽንሺፕ ሳይሆን የሚኖረው X የሚባለው ፓረንት ወይንም ማሚ ብለን የምንጠራው ሲሆን Y የሚባለውን ድርጅት ደግሞ ሰብሲዲያሪ ወይንም ደግሞ ኪድስ ብለን እንጠራዋለን ስለዚህ ሪሌሽንሺፑም ይቀየራል የዚህን ጊዜ ታዲያ የምንጠቀምበት አካውንቲንግ ሜተድ ኮንሶሊዴሽን ይባላል ይሄንን ኮንሶሊዴሽን ደግሞ ዲፋክቶ ወይንም ፉል ኮንትሮል ሲኖረው ስለሆነ ልንጠቀምበት የሚገባው ድሮ ስለሞርዛን 50% ሞነ ሴፓሬት ፋይናንሻል ስቴትመንት ገቨርን የሚያደርገው IS 20 ስንት ነበረ 7 ነበር ይሄ ግን አሁን ወደ ሁለት ቦታ ተከፋፍሎ IFRS 3 እና IFRS 10 መጥቷል አሁን IFRS 10 ስለ ኮንሶሊድ ፋይናንሻል ስቴትመንት የሚያወራ ነው ማለት ስለዚህ ስለነዚህ ነገር ነው የምናወራው በብዛት የምንጠቀመው ግን IS 28 እና IS 28 ይሆናል ለዚህ ቶፒኮቻችን ምን ይመስላል ስንል ጆይንት አሬንጅመንትን አካውንት የምናደርገው በIFRS 11 ነው ኢንቨስትመንት ኢን አሶሲኤት ኤንድ ስታንዳርዶች ናቸው አሶሲኤት እና ጆይንት ቬንቸር ካለ በIS 28 እናያለን ዲስክሎዠር ኢን IFRS 12 እናያለን ማለት ነው ኦኬ ምንድነው ግን ይሄ ሁሉ ነገር እንዲመጣ ያደረገው ምንድነው ስንል ሪዝን አለው ሪዝኑ አንደኛው ጀስቲፋይብል ሪዝን ምንድነው ድርጅቶች they may conduct their own business through strategic investment in other entities ብቻቸውን ከሚሰሩ ይልቅ ከሌሎች ድርጅቶች ጋር አንድ ላይ በመሆን ይሰራሉ
ይሄንን አይነት way of investment ወይ way of arranging investment ሶስት ቦታ ከፍለን እንጠራለን አንደኛው XY ላይ ኢንቨስት ሲያደርግ ምናልባት X ምን ሊያገኝ ይችላል ኮንትሮል ሊያገኝ ይችላል በኮንሶሊዴሽን ወይንም በIFRS 10 የሚታየው ወይንም ደግሞ XY ላይ ኢንቨስት አድርጎ ነገር ግን ያለው jointly control ወይንም X Y Z የሚባሉ ድርጅቶች ለምሳሌ N ኮንትሮል የሚያደርጉት jointly ቢሆን ወይንም የሆነ ድርጅት ፎርም አድርገው Xም Yም Zም ዲፋክቶ ወይንም ዩኒላተራል ኮንትሮል ሳይኖራቸው jointly በጋራ የወል የሁሉም ኮንትሮል ሊኖራቸው የሚችሉ unless otherwise relevant activities ላይ መወሰን የሚገባቸው ነገር ካልጠየቃቸው በስተቀር unanimous consent የማያስፈልግበት ከሆነ joint control አለ ብለን እንጠራለን ወይንም significant influence ሊኖራቸው ይችላል ስለዚህ IFRS broadly distinguishes three types of such strategic investment አንደኛ the reporting entity control the investing company ይሄ ማለት በምን የምናየው ነው በIFRS 10 የምናየው ነው the reporting entity jointly controls the investing company with one or more third party ይሄ I think IFRS 11 okay joint arrangement ብለን የምንጠራው reporting entity has significant influence in equity method of accounting ነው IAS 28 የምናየው ይሆናል ማለት ነው መልካም እስቲ አሁን የነገርኳችሁን ነገሮች ለማየት ይረዳን ዘንድ እስቲ how we are going to determine the accounting for interest in other interaction IFRS 10 11 12 እና 28 የሚለውን ነገር እንመልከት እዚህ ጋር እንደምታዩት outright control ማለት ዲፋክቶ ወይንም unilateral control ካለ ነው ጥያቄ አለ ወይ ብሎ ይጠይቃል አዎ መልሱ yes ከሆነ ልንጠቀምበት የሚገባው method of accounting consolidation ነው ስለ consolidation ደግሞ የሚመለከተው ስታንዳርድ ማለት ነው IFRS 10 ነው ብራቮ outright control የለም አለነ ብሎ ጠየቀ የለም ካለ ስለዚህ ብቻውን አንድ ሰው ዲፋክቶ ወይንም unilateral control ስለማይኖረው joint control ይኖራል joint control ካለው እሰየው ስለዚህ በሌላ arrangement ልን ነው ከIFRS 10 ውጪ ማለት so joint control አለነ ብሎ ይጠይቃቸዋል outright control የለም ነገር ግን joint control አለ አዎ መልሱ yes ከሆነ joint control ካለ we need to assess or we need to determine the method of arranging for joint arrangement ግን govern የሚደረገው በIFRS 11 ነው for the sake of your knowledge joint arrangement ሁለት ቦታ ተከፍሎ ይታያል joint operation እና joint venture joint operation parties to the joint operation ማን ተብሎ ይጠራሉ joint operators ተብሎ ይጠራሉ ተማሪዎች joint operators parties to the joint venture ደግሞ ምን ተብሎ ይጠራሉ joint venturer okay we call them joint venturer ብለን እንጠራቸዋለን ስለዚህ IFRS 11 type of joint arrangement ሁለት ቦታ ዳይሴክት ያደርጋል joint operation እና joint venture joint operationን ሁለት govern የሚደረገው በIFRS 11 ሲሆን joint venture ደግሞ በequity method of accounting investment in associated joint venture በሚለው IAS 28 ይታያል ማለት ነው ከዛ joint control ስላለው joint control አለው ነህ ብለን ስንጠይቅ የለውም ካልን significant influence አላቸው ወይ አዎ መልሱ ከሆነ equity ከሌለ ግን በፋይናንሻል አሴት አካውንቲንግ በIAS 39 እና በIFRS 9 ፋይናንሻል ኢንስትሩመንት እናየዋለን ማለት ነው ይሄንን ይመስላል ዲግሪ ኦፍ ኢንፍሉዌንሱ ቅድም ነግሬያችኋለሁ ዩኒላተራል ኮንትሮል ካለ ኮንሶሊዴሽን ነው ዲፋክቶ ኮንትሮል IFRS 10 ይሆናል ጆይንት ኮንትሮል ላይ ስንመጣ ሁለት arrangement አለ joint operation እና joint venture joint operation ካለ you do have the claim for asset and you have an obligation for the liability and it will be treated the accounting treatment for joint operation will be by separate standard which is IFRS 11 but joint venture like ካለ ግን you have the right to the net asset and ይሄን asset ደግሞ ትሪት የምናደርገው በኢኩዊቲ ሜተድ ኦፍ አካውንቲንግ IAS 28 ኢንቨስትመንት ኢን አሶሲኤትድ ጆይንት ቬንቸር በሚለው ይሆናል significant influence ካለ equity method of accounting ስለሆነ እሱን ደግሞ በequity investment in associated joint venture separate method of accounting IAS 28 equity method ይላል ለዛን significant ከሆነ passive ወይንም nominal ነው ማለት ነው እዚህ ጋር here is a type of the influence is passive ወይንም ደግሞ ምን ይሆናል nominal ማለት ነው ወይንም ደግሞ insignificant ከሆነ እንደ financial asset accounting ወይንም financial instrument በIAS 39 ወይንም በIFRS 9 ልናየው እንችላለን ማለት ነው ምንድነው ግን what was the objective behind the IFRS 11 IFRS 11 እንደ አንድ ስታንዳርድ ስናመጣ ምንድን ነበር objective the objective of IFRS 11 is to establish principles okay principle
መርሆችን ለማስቀመጥ ነው for financial reporting by entity that have an interest in an arrangement that are controlled jointly ስለዚህ በጆይንት አሬንጅመንት ላይ ያላቸውን ኢንተረስት አካውንት ለማድረግ በሚፈልጉ ካምፓኒዎች ወይንም ኢንቲቲዎች ላይ የነበረውን አካውንቲንግ ትሪትመንት ኮንሲደሬሽን ገቨርን የሚያደርግልን ስታንዳርድ ነው ማን የሚባለው IFRS 11 ስኮፑን በመንመለከትበት ሰዓት ስኮፑ ለሁሉም ኢንቲቲ ያገለግላል ለዛ IFRS shall be applied by all entity ነገር ግን ምን ስላላችሁ that are party to the joint arrangement don't forget that party በመንልበት ሰዓት party to the joint arrangement ሁለት ቦታ ይከፋፈላል ምክንያቱም joint arrangement ሁለት ቦታ ስላለ እሱም ማንናማ joint operation እና joint venture ስለሆነ ማለት joint arrangement joint venture ስለሆነ ይሄኛው ኢፌክቲቭ ዴቱን ስንመለከት የዛሬ 11 አመት ነው መተግበር የጀመረው early application permitted ነው technically speaking IFRS 11 እንደ አንድ separate standard ስናየው ስለ joint arrangement ቢያወራም በውስጡ ግን ሶስት ዋና ፒላር አካውንቲንግ ነገሮች አሉ አንደኛው ሁልጊዜ ስለ IFRS 11 joint arrangement ስንመለከት የመጀመሪያው ነገር joint control ምንድነው የሚለውን ዲፋይን ያደርጋል ከሌላው ኮንትሮል ምን ይለየዋል okay it try to give the appropriate or the right definition for the joint control ሁለተኛ the type of the joint arrangement ደግሞ joint control አለ ካል joint arrangement ይኖር joint arrangement ደግሞ ሁለት ቦታ ስለሚከፈል joint venture ነው ወይስ joint operation ነው የሚለውን ነገር ደግሞ ማየት ያስፈልጋል ሁለተኛው ጉዳይ type of arrangement method for arrangement joint arrangementን specifically ማውጣት ሶስተኛው አካውንቲንግ አስፔክቱን ነው የምንመለከተው የትኛው ነው account based on the type equity method ነው ወይንም share on asset equity method የምንጠቀመው መቼ ነው if you don't have the claim on your asset and obligation as well ስለዚህ ያንን ነገር እንጠቀማለን accounting method equity ነው ወይንም share on assets liability profit or loss የሚለው ነገር ማየት ያስፈልጋል ስለዚህ እነዚህ ሶስቱን ነገሮች በIFRS 11 እናያለን ስለዚህ it defines joint control requires to determine the type of the joint arrangement to joint venture joint operation መሆኑን ይነግረናል it's prescribed to account based on type ይሄን ነገር ያስቀምጥልናል ማለት ነው joint arrangement ምንድነው according to IFRS number 11 article number 4 joint arrangement is defined as an arrangement of which two or more party have a joint control ስለዚህ አንድ ሰው ብቻ ኮንትሮል የሚያደርግ ከሆነ ዩኒላተራል ኮንትሮል ኢን ዲፋክቶ ኮንትሮል ስለሆነ ኮንሶሊዴሽን ውስጥ ይሄዳል ነገር ግን ጆይንት አሬንጅመንት አለ ብለን የምንጠራው በአሬንጅመንቱ መካከል ሁለትና ከዛ በላይ የሆኑ ፓርቲዎች ምን ሲኖራቸው ጆይንት ኮንትሮል ካላቸው ምን ተብሎ ይጠራል ጆይንት አሬንጅመንት ኦኬ አን አሬንጅመንት ኦፍ ዊች two or more person or party have joint control ጆይንት አሬንጅመንት በእነኚህ ሁለት ገላጭ ቢሆኑ መገለጫ ባህሪያቶች ይገለጣል አንደኛ the party are bound by contractual agreement party the joint arrangement ውስጥ ያሉት ፓርቲዎች joint venture የሚሆን joint venturer የሚሆን joint operator የሚሆን they need to bound or binding contract አላቸው ሊስማሙበት ሊገዙበት የሚገባ የተስማሙበት ስምምነት አለ ሁለተኛ ይህ የጋራ የተስማሙበት አሳሪ የሆነው ገዳቢው ገዢ የሆነው ህግ ለሁለት ወይንም ለሶስት ሰዎች ምን ይሰጣቸዋል joint control ይሰጣል the contractual agreement gives two or more of those party joint control of the arrangement ስለዚህ ምን ይሰጣቸዋል they give what power two or more parties they give what joint control ይሰጣቸዋል joint arrangement according to IFRS 11 article 6 ላይ ሄደን ስናይ joint arrangement ሁለት ቦታ ይከፈላል joint operation እና joint venture ብለን እንከፍለዋለን joint control ምንድነው ምክንያቱም ስለ IFRS 11 joint arrangement ስናወራ ተማሪዎች ሶስት ነገሮች አሉ አንደኛው joint control ምንድነው ሁለተኛው arrangement joint operation joint venture ነው ሶስተኛው account method ማወቅ ነው ስለዚህ መጀመሪያ joint control ምንድነው የሚለው ነገር ማወቅ ያስፈልጋል okay joint control is a contractually agreed share of control of arrangement ስለዚህ በስምምነታቸው መሰረት ማን ምን ያህል ኮንትሮል ያድርግ የሚለው ነገር ስምምነት ኮንሰንት ያስፈልጋል ያንን ነገር ነው joint which exist መቼ ነው የሚኖረው only መቼ ብቻ when decision about the relevant activity requires the unanimous consent of the parties sharing control
ስለ ወሳኝ ስለሚባሉት ኩነቶች ወሳኝ ስለሚባሉት አክቲቪቲዎች ብቻ ዩናኒመስ ኮንሰንት ወይንም ሁሉም መስማማት የሚያስፈልጋቸው ከሆነ ካልሆነ በስተቀር ለእያንዳንዱ ሰዎች የተስማሙበት ኮንትሮል የሚያደርጉበት ሼር ነው ለምሳሌ x 35% y 40% z 25% ቢቀመጥ ይሄ የኮንትሮል የሚያደርጉበት ስቴካቸው ክሌም የሚያደርጉበት ቮቲንግ ፓወራቸው ራይታቸው ቢሆን ከዛ አግሪመንታቸው ለምሳሌ ምንም 100% መወሰን አለበት ከተባለ ዩናኒመስ የምንለው የሶስቱ ሰዎች መስማማት ወደ ጋራ ወደ አንድ ቦታ መምጣት ነው ዩናኒመስ ኮንሰፕት ነው ስለዚህ ያ ነገር የሚያስፈልገው ግን ዩናኒመስ ኮንሰፕት ለመቼ ነው ዲሲዥን አባውት ዋት ሬሌቫንት አክቲቪቲዎች ምን ማለት እንደሆነ አሳያቸዋለሁ ነግራቸዋለሁ ነገር ግን እነዚህ 100% ካልሆነ በስተቀር ለምሳሌ አግሪመንታቸው 80% ነው የሚፈልገው ካልን ጆይንት ኮንትሮል የለም ምክንያቱም ዩናኒመስ ነው ሶስቱም ሰዎች እንዲወስኑ ይፈልጋል ያ ማለት 80% አቺቭ ማድረግ አይችሉም ለምሳሌ x እና y ቢሄዱ 75% y እና z 65% x እና y 60% ነው የሚሆነው ነገር ግን ይሄ 80% ተን 70% ነው የሚፈልገው ብንል ቢያንስ ጆይንት ኮንትሮል አለ በማንና በማን በx እና በy ምክንያቱም x እና y ቮት ቢያደርጉ 75% ነው y እና z ቮት ቢያደርጉ 65% አይሆንም ስለዚህ ጆይንት ኮንትሮል አለ ወሳኝ ስለሚባሉት አክቲቪቲዎች ለመወሰን ካልሆነ በስተቀር ጆይንት ኮንትሮል ይኖራል ማለት ነው ስለዚህ ጆይንት ኮንትሮል is a contractually agreed share of control of an agreement የተስማማችሁበት አንድን ድርጅት ኮንትሮል ወይም ቮቲንግ ፓወር ለመኖር የተስማማችሁበት ኦኬ which exists only when decision about the relevant activity requires በቃ ስለ decision about relevant activity ግን የሚፈልገው ምን unanimous concept ካልፈለገ በስተቀር an entity that is part to an arrangement shall pass assess whether the contractual give all the party ሁሉንም ፓርቲ ወይንስ የግሩፕ ኦፍ ፓርቲ ወይንም control of the arrangement collectively ሁሉ ጊዜ ይሄን አሬንጅመንት አሰስ በመታደርጉበት ሰዓት በመትገመግሙበት ሰዓት ሰዎች ኢቫሉዌት ስታደርጉ ለሁሉም ፓርቲ ነው ወይ ሰጣቸው ወይንም ለሁሉም ሰዎች መካከል ለተወሰነ ግሩፕ ነው ወይ ኮንትሮል እንዲያደርጉ የሚለው ነገር ቼክ ብታደርጉ ጥሩ ነው in a joint arrangement no single party በጆይንት አሬንጅመንት አንድ ፓርቲ ለብቻው ብሎክ ማድረግ አይችልም ለብቻው ኮንትሮል ማድረግ አይችልም rather controlling የሚመጣው በጋራ ነው ሁለት እና ሶስት ሰዎች ሆነው ማለት a party with a joint arrangement control of an can prevent any of other party or group of the party from controlling arrangement joint control ላይ ያሉት ሰዎች ደግሞ ወይንም ድርጅቶች ወይንም ግለሰቦች ሌላው ድርጅት ምን እንዳያረግ ኮንትሮል እንዳያረግ ማከልከል ይችላሉ የሚለውንም ማበጣውት መልካም ነው እነኚህ ሬሌቫንት አክቲቪቲዎች ናቸው ስለዚህ ስለነኚህ ሜጀር ሬሌቫንት አክቲቪቲዎች ውሳኔ ካስፈለገ ብቻ ነው ዩናኒመስ ኮንሰፕት የሚያስፈልገው ለምሳሌ appointing board of member major capital expenditure budget መወሰን ሊሆን ይችላል acquiring or disposing subsidiary determining fund dividend remuneration decision selling or buying goods እነኚህ ሬሌቫንት አክቲቪቲዎች ስለነኚህ አክቲቪቲዎች ከሆነ ዩናኒመስ ኮንሰፕት ያስፈልገናል ያው እዚህ ጋር እንደምታዩት unanimous concept ማለት unanimous concept means that every party of the joint arrangement must agree with መስማማት አለባቸው መቼ joint arrangement ውስጥ ያሉ ሰዎች ጠቅላላ ሁሉም መስማማት አለባቸው ቢያንስ ባያስማሙ እንኳን ምን ማድረግ የለባቸውም መቃወም የለባቸው the decision no one can block it አንዱ ብቻውን ደግሞ ብሎክ ማድረግ አይችልም ስለዚህ unanimous concept የምንለው ነገር እሱ ነው ማለት ስለዚህ unanimous concept ምን ያደርጋል unilateral decision እንዳይካሄድ ያደርጋል ኦኬ ዩኒላተራል ብቻውን ሆኖ ሰዎች ውሳኔ እንዳይወስን ያደርጋል አንድ ሰው ተነስቶ እስቲ ዩናኒመስ ኮንሰፕት አለ ወይስ የለም የሚለውን ነገር አሰስ ለማድረግ ኤግዛምፕል ላሳይ imagine three joint venture company X has 50% company Y has 25% and company Z has each 25% and let us say that contract specified that to make important is at least 75% must agree ወሳኝ የሚባሉ ውሳኔዎችን ለማስተላለፍ ቢያንስ 75% መስማማት አለባቸው ከተባለ እዚህ ጋር ስናይ ማናማን x እና y 50 እና 25 ስንት ይመጣል 75 ይመጣል x እና አሁንም x እና z ድም ሲመጡ ማን ይመጣል 75 ይመጣል ሰዎች
y እና z ግን ቢሄዱ ሰዎች እንዲመጣል 50 ስለዚህ joint control አለ ወይ ያው joint control አለ well also ይላል እዚህ ጋር joint control አለ joint control አለ ግን ዩናኒመስ ውሳኔ መወሰን አያስፈልጋቸው ምክንያቱም አግሪመንታቸው ስፔሲፋይ የሚያደርገው 75% ወሳኝ ለሚባሉት አክቲቪቲዎች ነው relevant activity ላይሆን ይችላል relevant ኮን ዩናኒመስ ነው well also x can veto or block any decision by y and in other words እንደዚህ ቢልም x doesn't have a control ማድረግ አይችልም because to make this x still needs the support of either y or z አይደል y እና z ድጋፍ ወይንም እሽታን ይሁንታን ማግኘት አለበት in this example collective control is present አዎ joint control አለ joint control ያለው በማንና በማን መካከል ነው x እና y በx እና z ወይ x and y or z መሆን ይችላል x መሆን ይችላል in our above example if the contract says simply 75% of voting ground is enough to make all decision then there is no what unanimous concept የለንም ማለት because just two parties are sufficient to present አይደለ x and either y or z ስለዚህ x እና y ስንት ይመጣል 75 x እና z ስንት ፐርሰንት ያመጣል 75% ስለሚያመጡ ማለት የጆይንት አሬንጅመንት ኮንትራክት በብዛት ሌላኛው contractual agreement of the joint arrangement must specify ሁሉ ጊዜ በኦራል ሊሆን ይችላል ግን it must be usually writing ቢሆን ይችላል ምክንያቱም agreement and legal evidence produce ማድረግ ይችላል when there is a dispute arise in the future okay then court ላይ ሄዶ ፍርድ ቤት ላይ ቢቆም እንደ መረጃ ስለሚያገለግል ማለት ነው በብዛት contractual agreement ስለነኚህ ነገሮች ስፔሲፋይ ያደርጋል አንደኛ purpose activity or duration of the arrangement ሁለተኛው how member of the board of directors of the governing board እንዴት አድርገው የዳይሬክተሮች ቦርዶች እንደሚመረጡ እንደሚሾሙ ይነግራል ምንም እንደሚመስል ዲሲሽን ሜኪንግ ፕሮሰሱ ካፒታል ኦዘር ምን ያህል ካፒታል እና ሌላች መዋጮ እንደሚያስፈልጉ ይነግረናል እንዴት አድርገው ፓርቲዎቹ ጆይንት ቬንቸረሮች ሆኑ ጆይንት ኦፕሬተሮቹ አሴት ላያቢሊቲ ሬቨኒው ኤክስፔንዲቸር እና ትርፍና ኪሳራ እንዴት እንደሚከፋፈሉ ስፔሲፋይ ያደርጋል ማለት ነው ኦኬ ለምንድን ነው ግን ጆይንት አሬንጅመንት በምንፈልግበት ሰዓት ጀነራሊ በብዛት ጆይንት ቬንቸር ላይ በምንመጣበት ሰዓት it's very common in projects that በብዛት ጆይንት አሬንጅመንት በምንፈልግበት ሰዓት ፕሮጀክቶች አሉ የምንሰራቸው ፕሮጀክቶች ምንም ያደርጉ it requires significant funding መቼም አምሳሎሚ አይነት ነገር ነው አንድ ሰው ብቻውን ሚሊየንስ ከማይወጣ ይልቅ 2 3 4 ሆነው ቢሰሩ ብዙ ሰዎች ጆይንት ቬንቸር ላይ በጣም ብዙ ያዋጣል ስለዚህ require significant funding it involves significant risk ያለው risk share ያደርጋሉ ሌላው expertise and resources share ያደርጋሉ ኦኬ አንዱ የሌለውን አንዱ ያለውን ዕውቀት አንዱ ያለው ከሌላው ጋር ዕውቀት share ይደረጋሉ ሪሶርስም ቢኖሩ እንደዛ ማድረግ ይችላል ምን አይነት ቤኔፊት አለው ካፒታል ኒድ ካን ቢ ሬዝ ያው የሚፈልገውን ካፒታል ጀነሬት ማድረግ እንችላለን ቴክኖሎጂ እና ኖሃው ትራንስፈር ይደረጋል ፕሮቫይድ ሮ ማቴሪያል ፎር ዘ ጆይንት አሬንጅመንት ማርኬቲንግ ጆይንት አሬንጅመንት ፕሮዳክት ይሄን ሁሉ ነገሮች ይሰራል ማለት አለ ወይስ የለም የሚለውን ነገር ጆይንት ኮንትሮል አለ ወይስ የለም የሚለውን ነገር ማየት ተገቢ ነው ሁሉ ጊዜ ጆይንት ኮንትሮል ሲኖር ብቻ ነው ጆይንት አሬንጅመንት አለ ብለን በአይኤፍአርኤስ 11 የምናየው joint controller ከሌለ it is out of the scope of IFRS 11 ስለዚህ ሁሉ ጊዜ joint control አለ ስንል ነው IFRS 11 የሚመጣው joint arrangement ብለን የምንጠራው joint arrangement ደግሞ joint control ሲኖር ሁለት ቦታ ተከፍሎ ወደ joint operation እና ወደ joint venture የሚሄደው ማለት ነው ስለዚህ መጀመሪያ control of the arrangement collectively አለ ወይ collective control ወይንም joint control መልሱ ኖ ከሆነ it's out of the scope of IFRS 11 ለምሳሌ ዩኒላተራል ኮንትሮል ከሆነ IFRS እንት ይሆናል IFRS 10 ላይ ይታያል በኮንሶሊዴሽን እዚህ ጋር ኮሌክቲቭሊ ወይንም ጆይንት ኮንትሮል አለ ወይ ብለን ስንል አዎ እንላለን ዩናኒመስ ኮንሰፕት ፎር ዘ ዲሲዥን ሪኳየርድ ያስፈልጋል ዩናኒመስ ካለን መልሱ ኖ ከሆነ አሁንም ስኮፕ አውት ኦፍ ዘ IFRS ኮንሰፕት ዩናኒመስ ኮንሰፕት ግን ፎርስ relevant decision making process የሚያስፈልግ ሆነ joint arrangement IFRS 11 ይሄዳል ስለዚህ እዚህ ጋር ምን ጠይቀው joint control አለ ወይ ከዛ unanimous concept ያስፈልጋል ሁለቱን ነገሮች ከያዘ joint arrangement በIFRS 11 መዳየት ይችላል ማለት ነው እስቲ አሰስ እናድርግ joint control አለ ወይስ የለም የሚለው ነገር አሰስ እናድርግ assume that three party x y and z establish an arrangement x has 50% of the voting right in the arrangement y has 30% and ስለዚህ x has how much 50% y has 30% and z has 20% okay z has 20%
The contractual agreement between X, Y, Z specifies that at least 75% of the voting rights are required to make decision about the relevant activities. ስለዚህ ዩናኒመስ ኮንሰፕት አይፈልግም። ዩናኒመስ ኮንሰፕት ይፈልግ የሶስቱ የግዴታ ወደ አንድ መምጣት ያስፈልጋል መቶ እንዲመጣ። ነገር ግን እዚህ ጋር አብዛኞቹን ውሳኔዎች ለመወሰን ምን ያስፈልጋል አለን? 75% በቂ ነው ካለ 75% ማግኘት ይቻላል ወይ? አሁን እዚህ ጋር ጆይንት ኮንትሮል አለ ወይስ የለም ለማለት ደፍረን እንድናገር የሚያደርገን ምንድነው ስንል እስቲ ኮምቢኔሽኑን እንመልከት። x እና y ምን ያህል ፐርሰንት ይመጣል? 80% ይመጣል። ኦኬ x እና z ን በምንመለከትበት ሰዓት ተማሪዎች ስንት ይመጣል? 70 ይመጣል። y እና z ን በምንመለከትበት ሰዓት ስንት ይመጣል? 50 ይመጣል። ስለዚህ 75% በቂ ነው ካለም ጆይንት ኮንትሮል አለን ወይ ማለት እንችላለን? አዎ ጆይንት ኮንትሮል አለን ማለት እንችላለን። ምክንያቱም x እና y ከተስማሙና የራሳቸውን ቮቲንግ ራይት ካስት ካደረጉ 80% ደግሞ እዚህ ጋር እንደምታዩት ከ75% ስለሆነ ጆይንት ኮንትሮል አለ ወይ? አዎ ጆይንት ኮንትሮል ግን ያለው በማን ነው ካልን በx እና በy ይሆናል ማለት ነው። So even though x can block any decision, it doesn't control the arrangement because it needs the arrangement of what? Y. አይደለ x ብቻውን ብሎክ ማድረግ ቢችልም ማድረግ አይችልም ምክንያቱም የማንን ድጋፍ ማግኘት አለበት ይዋይ the term of their contractual arrangement require at least 75% of the voting right to make decision about the relevant act simply implies that x and y have joint control with that ስለዚህ x እና y ቀደም እንዳልኳችሁ ስንት ፐርሰንት አላቸው 80% joint control አላቸው ብለን መጥራት እንችላለን መልካም ሲንቀጥል example ይልና ሁለተኛ assume an arrangement has three party ማን አላቸው A አለ ኦኬ B አለ C አለ A ስንት ፐርሰንት አለው 50 B ስንት አለው 25 C ስንት አለው 25 እነዚህ ሶስቱን ነገሮች በምንመለከትበት ሰዓት A B C ን ብናይ አሁንም ኮንትራክቹዋል አሬንጅመንት የሚፈልጉ between A B and C ስፔሲፋይ የሚያደርጉት ስንት ፐርሰንት ነው 75% 75% ስፔሲፋይ ያደረገ ማለት unanimous X ብቻውን ብሎክ ማድረግ ይችላል ግን still with the help of what B and C X ብሎክ ማድረግ ይችል ነበር ግን እንዳይችል ያደረገው ጆይንት አሬንጅመንት አግሪመንታቸው ስፔሲፋይ ተደረገው 75% ይፈልጋል ይላል ስለዚህ ስፔሲፊክ ሬሌቫንት የሆኑትን አክቲቪቲዎች ሬሌቫንት የሆኑ ዲሲዥኖችን ሜክ ለማድረግ የ75% የድምጽ ማግኘት ካለበት ኤ ብቻውን ማድረግ አይችልም የግዴታ የማንን አስተዋጽኦ ማድረግ አለበት የቢ እና የሲ ምክንያቱም ኤ እና ቢ ሲደመሩ ስንት ነው የሚመጡት 75 ኦኬ ቢ እና ሲ በሚመጡበት ሰዓት የማን ስንት ያገኛሉ 75 ስለዚህ A ብቻውን ሳይሆን A ከB ጋር ወይንም A ከC ጋር ሆኖ joint control አለ ማለት ይቻላል ስለዚህ መልሱን ለማየት ያክል even though A can block any decision doesn't control the arrangement because it needs the agreement of either B or C in this example A B and C collectively control the arrangement however there is more than one combination of parties that can agree to reach 75 either A or B or A and C መሆን ይችላል ስለዚህ A and B ወይንም A እና C እንጂ A B and C መሆን አይችልም to be a joint arrangement ማለት ነው okay ሲንቀጥል assume an arrangement in which A and B each have 35% of the voting right in the arrangement with the remaining 30% being widely dispersed decision about the relevant activity ምንድነው የሚለው A እና B ስንት ፐርሰንት አላቸው 35% ይዘዋል A 35 B 35 and the remaining 30% ከ100% ውስጥ የነኚህ ሁለቱ 70% ይይዛል A እና B ከ100% ውስጥ ግን 30% በጣም በጥቅጥቅ ያሉ በትንትን ያሉ ብዙ ሰዎች ላይ widely dispersed ስንል ለምሳሌ ብዙ ሰዎች ሊሆኑ 100 ሰዎች ሊሆኑ ይችላሉ ምናልባት እነኛ 100 ሰዎች 0.3 0.3 ባለቤት ሊሆኑ ይችላሉ 10 ሰዎች ሊኖሩ ይችላሉ ምናልባት 3 ሰዎች ሊኖሩ ሊይዛው 30 ሰዎች ሊኖሩ ይችላሉ ምናልባት አንዳንድ ሰዎች ስለዚህ እነኚህ ጊዜ ጆይንት ኮንትሮል አለ ወይ ስንል አዎ የነኚህ 30%ዎቹ አንድ ላይ መምጣት ያን ያክል ተጽዕኖ መፍጠር እስካልቻለ ድረስ ኤ እና ቢ በጋራ ተስማምተው አንድ ውሳኔ መወሰናቸው joint control እንዲሆን ያደርጋልና የነኚህ 30%ዎቹ አንድ ላይ መምጣት አለ መምጣት ኢፌክት ስለሌለው የኤ እና የቢ ብቻ ውሳኔ በቂ joint control ለማድረግ ስለዚህ መልሱ አዎ አለ A and B have joint control are only if the contractual specified decision about the relevant require both A እና የቢ መስማማት ውሳኔዎችን ለመወሰን ካስቻለው ማለት ኦኬ በፓርት 2 ስለ joint operation joint venture ምን ማለት ነው joint arrangement ኤግዚት ኤግዛሞች ላይ በብዛት የሚመጣው ጥያቄ ነው ጆይንት አሬንጅመንቱ ጆይንት ኦፕሬሽን ነው ወይንስ ጆይንት ቬንቸር ነው የሚል ጥያቄ ስላለ እሱን ነገር ለማየት እንሞክራለን ምን አይነት ሜተድ ኦፍ አካውንቲንግ አለው የሚለውን ነገር በሌላ ጊዜ እስከምንገናኛለን ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ ጆይን ያላደረጋችሁ ማለት ነው ወደዚህ ዩቲዩብ ቻናል አዶት ለርኒንግ የሚለውን ሰብስክራይብ አድርጉ መልካም ጊዜ
ቻው